ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ጌታቸው ረዳ በአንዲት ሴት አቅሉን ስቶ በአደባባይ ደብዳቤ ልኳል ጆ ባይደን ቪላድሚር ፑቲን እጅ ላይ በሚል ዓለም መነጋገሪያ ያደረገው ርዕሰ ጉዳይ የብዙዎችን ቀልብ ስቧል ጌታቸው ሜሮን በተባለች ሴት የእዋት ቤት ላይ ደመና ማጥላቱን ወደ ቲማቲም ያስባለ ብሶቱን አዝረክርኮት ታይቷል በሌላ በኩል ሊዳ የተባለች ሴት ደግሞ በመቀሌው ኃይል በፍቅር ጠብ ተብሎላታል እጃን አንሰጥም ብለውም ጥይት የጠጡት የኢትዮጵያ የቁርጥ ቀን አምስቱ ኮሎኔሎች አነጋጋሪ ሆነዋል የትና ከማን ጋር የሚለውን ጨምሮ ሁለቱ ሴቶች በመቀሌ ህዋት ቤት ምን አስነሱ የሚለውንም ይዘነዋል ከመዲናችን በሺ ማይል ሶች ስንሻገር ደግሞ ምዕራቢያን የፑቲንን ቃል አምነን ቁጭ ካለን ተበላን ሲሉ በአይነ ቁራኛ የሩሲያን ጦር እየተከታተሉት ነው ዛሬ አዛውንቱ ባይደን ግን አራጆ ገዳዩ ሲሏቸው የሰነባበቱት የተነባበቱት ቪላድሚር ፑቲንን እየተቁለጨለጨ ማየት የግድ ባቸዋል አብዛኛው ዓለም አቀፍ ሚዲያም ባይደን ፑቲን እጅ ላይ ወደቁ የሚሉ ጥያቄዎችን ማንሳት የግድ ሆኖባቸዋል ለምን ስንል ወዲያ በባይደን ጥላቻ ወደረ የሚባሉት ዶናልድ ትራምፕ እባክ ፑቲን ወለተው ሲሉ የኬጂቪ ሰላይ ፑቲንን በድብ ካዝነው ካከማቻቸው የሀገራት መሪዎች ቅሌት ውስጥ የባይደንን አንድ ፋይል መዘዝ አድርገው ይፋ እንዲያደርጉ ሲሉ ነው በይፋ ዶናልድ ትራምፕ ጠይቀው እርፍ ያሉት በዚህ ውጥረት ውስጥ የሚገኙት የ76 አመቱ አዛውንቱ ባይደን ደማቸው የሰሞነኛው የነዳጅ ዋጋ ካሳየው በጥፍ ከፍ ያለ ይመስላል ጆ ባይደን በሩሲያ ሲሰራ የቆየው ልጃቸው ሀንተር ይዟቸው ለመቀመቅ ሊወርድ ይመስላል ምክንያቱም የዚህ ጉድ ልጃቸው ሀንተር በመሆኑ ነው ከላይ በወፍ የነገርናቸውን የነገርናቸውን በዝርዝር ከሀ እስከፔ አብራችን አብራችሁን ሁኖ መልካም ቆይታ ጌታቸው ረዳ አንዲት ሴት ክፉኛ አቅሉን አስተዋለች ጌታቸው እንቅልፍ የነሳችው ሴት ወደ ቀጠናው የላከውን አካል በሕግ አምላክ ሴትየዋን መልሱልን ሲል በአደባባይ ተቆሞ ደብዳቤው ልኳል ምን ተፈጠረ ስንል ደግሞ የህዋቶችን ቤት ያመሰችው ሴት ስሟ ሜሮን ኤልያስ ትባላለች በያዝነው ሳምንትም ኢንተርናሽናል ክራይሰስ ገሮብ በምስራቅና ምዕራብ አፍሪቃ አዲሷ ይቀውስ ተንታኝ መሆኗን አሳውቋል ታዲያ ይህንን የሰሙት እነ ጌታቸው ረዳ ኦታቾን ወዲያው ነው ያሰሙት ጌታቸው ረዳ በዛሬ ለት በእኛ አቆጣጣር ከቀትር በኋላ ባወጣው ደብዳቤው ላይ ጌታቸው ሴትዮዋ ከዚህ በፊት በትዊተር ገጧ ላይ የምትለጥፋቸው ብይኖቿ በአድሎ የተሞሉና ትግራይ ላይ የተደረገ ያለው ጦርነት ብሎም የሰባዊ ቀውስ የምታይበት መንገድ ጨቋኞችን የሚያበረታታ ሲሆን ከፍተኛ መድሎንም የምታንጸባርቅናት ሲል ነው ጌታቸው ረዳ ዛሬ ለኢንተርናሽናል ክራይስስ ግሩፕ ይድረስ ሲል ደብዳቤውን የጻፈው ጻፈው እንደ ጌታቸው ረዳ ገለጻ ከሆነ ሜሮን ኤልያስ የተባለችው ግለሰብ በትዊተር ላይ በከፈተችው አንድ ጸረ ትግራይ ንቅናቄ ላይ በደረሰባት ግብረ መልስ ምክንያት የበርካታ ትግራይ ተወላጆችን አካውንትም እስከ ማዘጋት የደረሰች አደገኛ ሴት ሲል ነው የገለጻት ታዲያ ጌታቸው ረዳ እነ ማንን ጻድቅ አድርጎ ማቅረብ ይፈልጋል የሚኖር ስናይ ደግሞ ከዲያስፖራ ወያኔዎች መካከል እንደ ሊዲያ ገሰሰ ያሉትን ደግሞ በእነጌታቸው ቤት አድግ ተደርገው የሚቆጠሩ ናቸው ለመሆኑ ሊዲያ ማና ስንል ጌታቸው ሜሮንን የሚጠላውን ያክል ሊዲያን ልቡ እስኪጠፋ እንደሚያወድ ሰዓት ይጠበቃል ለምን ስንል ደግሞ ሊዲያ በኢትዮጵያ ላይ ከባድ የተባለው የህግ ማዕቀፉ እንዲጸድቅ በረብጣ ዶላር የሴኔት አባላቱን የምትገዛ መሆኗ ነው እንደ ሊዲያ ያሉት ብዙ ጊዜ ሲን ከባለሎ አናያቸውም ሊዲያ ሚራክል ናይን ዶት ኮም የተባለ የኦንላይን ቢዝነስ ካምፓኒ ባለቤት እንደሆነች ነው መረጃዎች የሚጠቁሙት የሊዲያው ቡድን ኤችአር 6600 የተሰኘውን ረቂቅ ላዘጋጁትና እንዲጸድቅም ለሚደግፉት የኮንገረንስ አባላት የእጅ መንሻ እየሰጡ የሚያበረታቱ መሆናቸውን የሚገልጽ ጥብቅ መረጃ ነው የተገኘው እንደ ምሳሌነትም ሲያስቀምጠው ይኸው ጥብቅ መረጃው ሊዲያ ገሰሰ በግሏ ብቻ ለሴናተር ማሎስኪ ለሚባል ሰው 20 ዶላር ለሴናተር ሚክስ ለሚባል ሰው ደግሞ 2900 የአሜሪካ ዶላር ገሰች ሲሆን አብሯት ፎቶ የተነሳው ሴናተር ደግሞ ሼርማን ይባላል ለዚህ ሰው ደግሞ የደርሻውን 6000 ዶላር ኪሱ መክተቱንም የመረጃ ምንጮች ጠቁመዋል እናም በህዋት መንደር ሀገር አፍራሽ ጻድቅ ሲሆን ስለ ሀገር የሚቆም ደግሞ በእነጌታቸው ደብረ ጽዮን እርግማን ይቀጸፋል ነው ነገሩ የመቀሌውን ጉድ እንዲካየን አሁን ደግሞ አዛውንቱ ባይደንን በቁም እያንዘፈዘፈ ያለው መረጃ ጀባ ብለናቸው። ወደ አምስቱ የኢትዮጵያ የቁርጥ ቀል ልጆች ወደ ኖት ኮሎኔሎች አስገራሚ ገደል መረጃ እናልፋለን አልሲሲ ግድቡን ደብድበው የምትል ሽሙጥን ተንፍሰው በኢትዮጵያን ዘንድ ነብር አየኝ የተባሉት አወዛጋቢውና ባይደንን በፍቅር የሚጠሉት ዶናልድ ትራምፕ ብራቮ ፑቲን አደረገው ሲሎ የዩክሬኑን ወታደራዊ ዘመቻ በግል ጽ ድጋፋቸውን ካሰሙ በኋላ እኖ ዛሬ ደግሞ እባክ ፑቲን ውለት ሲሉ ወደ ሞስኮ አማትረዋል ትራምፕ እባክ ፑቲን ስለ ባይደን የምታውቀውን ይፋወጣው ሲሉ ነው እየተማጽኑት ፑቲን የቀድሞ የሩሲያው የስለላ ድርጅት የኬጂቢ ሰው እንደመሆናቸው የበርካታ ሀገራት መሪዎችና ተጽዕኖ ፈጣሪ ተብዬዎች ፋይል ራሳቸው ብቻ በሚያውቁት የሚስጥር ካዝናቸው ሰድረው እንደያዙ ሲነገር ከመቆየቱ አንጻር አሁን ዶናልድ ትራምፕ እባክ አንዲቷን የባይደን ፋይል መዘዛ አድርገ ውለት ዋልልኝ ማለታቸው ለብዙዎችም አዞንቱ ባይደን ምን አይነት ጉር ተሸክሞ ይሆናል በሚልም የትራምፕ ጥያቄ ከፍተኛ ትኩረትን አግኝቷል የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ የሩሲያው ፕሬዝደንት ቭላድሚር ፑቲንን በአሜሪካው ፕሬዝደንት ጆ ባይደን ዙሪያ ውለታ እንዲውሉላቸው መጠየቃቸውን የተሰማው በትላንትና ለተለቀቀ በተባለው ቃለ መጠይቅ ላይ የአሜሪካው የቀድሞ ፕሬዝደንት ዶናልድ ዶናልድ ትራምፕ የሩሲያው ፕሬዝደንት ቪላድሚር ፑቲንን የአሜሪካውን ፕሬዝደንት ጆ ባይደን ሊጎዳ የሚችል በእጃቸው ላይ የሚገኝ መረጃ ይፋ እንዳያደርጉ ሲሉ ጠይቀዋል ዶናልድ ትራምፕ ከጀስት ዘኒውስ ጋር ባደረጉት ቆይታ የፕሬዝደንት ጆ ባይደን ልጅ ሃንተር ባይደን በሩሲያ በድብቅ ስላለው ሚስጢራዊ የንግድ ስምምነት አንስተው ታይተዋል በዚህ ጉዳይ ላይ የሩሲያው ፕሬዝደንት ቪላድሚር ፑቲን ያላቸውን ማንኛውም መረጃ ይፋ እንዲያደርጉም ነው ትራምፕ ሲጠይቁ የተደመጡ ዶናልድ ትራምፕ የፕሬዝደንት ጆ ባይደን ልጅ ሃንተር ባይደንን በሩሲያ በድብቅ ያለውን ንግድ አንስተው ፑቲን መልሱን በደም ያውቀዋል ብዬ አስባለው ሲሉ ነው ቃል በቃል ሲናገሩ የተደመጡት ዶናልድ ትራምፕ አከል አድርገውም እንዲህ አሉ ፑቲን ስለ ሚስጥራዊ ንግድ ያለውን መረጃ ይፋ ያደርጋል ብዬ አስባለው ያኔ ምን እንደሆነ ሁላችሁም ታውቃላችሁ ሲሉም ተናግረዋል የአሜሪካው ሲኤንኒ ቴሌቪዥን ጣቢያ ትራምፕ የተናገሩት ነገር የሀገር ፍላጎታቸውን በአሜሪካ ዋነኛው ጠላት በኩል ለማሳካት የተደረገ ሙከራ ሲል ተችቶት ወጥቷል ዶናልድ ትራምፕ የአገር ውስጥ ፍላጎታቸውን ለማሟላት በዩክሬን ያለውን ጦርነት እየመሩ ያሉትን ፑቲንን ጨምሮ የውጭ ኃይሎችን ከመለመን ና ከመጠቀም ወደኋላ እንደማይሉ ያሳያልን ብሏል የቴሌቪዥን ጣቢያው ዶናልድ ትራምፕን በተቸበት አስተያየቱ ላይ ሀንተር ባይደን አባቱ ጆ ባይደን የአሜሪካ ምክትል ፕሬዝደንት በነበሩበት ጊዜ ለሚሰራው የማማ ስራ እንደ ዩክሬንና ቻይና ካሉ ሀገራት ገንዘብ ይቀበል እንደነበር ይነገራል። የአሜሪካው የፍትህ ቢሮ በገንዘብ ዝውውሩ ዙሪያ የወንጀል ምርመራ እያደረገ ሲሆን ባይደን የአሜሪካን የውጭ ግንኙነት ፖሊሲ የሚጎዳ የሙስና ተግባር ላይ ስለመሳተፋቸው እስካሁን የተገኘ መረጃ የለም ይላል አሁን እየተካሄደ ያለው የወንጀል ምርመራ ግን ከፕሬዝደንት ጆ ባይደን ጋር ግንኙነት የሌለውና በልጃቸው ላይ ብቻ ያነጣጠረ ሲሆን ሃንተር ባይደን ግን ምንም ጥፋት ማጥፋት አልሰራው ሲል ቃል ሰጥቷል መጨረሻው ምን ይሆን የሚለውን ብዙዎችንም አጓግቷል መረጃችን እንደቀጠለ ነው አሁን የቆይታችን ማሳረጋው ነው። ጥይት የጠጦት ኢትዮጵያን ኮሎኔሎች መረጃ እንወሰዳችሁ እንደሚከተለ የሚቀርቡት ጀግኖች በሙሉ እጅ ከመስጠት ይልቅ ራሳቸውን የገደሉ ኮሎኔሎች ናቸው ሀገሬን ከድቼ ክብሬንም ከማጣ አምጡልኝ ጥይቱን ሽጉጡን ልጠጣ ብለው ነው መራሯን ጥይት ተግተው ሀገራቸውን የታደጉት አንደኛ ላይ የሚገኙት ኮሎኔል ያሲን ኑርዬ ይባላሉ ትውልድ ስፍራቸው መርሳ ከተማ ሰሜን ወሎ አማራ ክልል ነው ሁለተኛ ላይ ያሉት ኮሎኔል ባህሩ ተገኝ ይባላሉ የትውልድ ስፍራቸው ዳውን ቶረዳ ሰሜን ወሎ የአማራ ክልል ነው የተሰዉበት ስፍራ ደግሞ ጭላ ተንቤን ትግራይ ላይ ሰኔ 2013 ዓ.ም ነው ሶስተኛ ላይ የምናገኛቸው ደግሞ ኮሎኔል ተከተል ወደቦ ይባላሉ የትውልድ ስፍራቸው ከምባታ ጠምባሮ ዞን ሲሆን በደቡብ ክልል የሚገኝ ነው የተሰውበት ስፍራ ደግሞ ጭላ ተንቤን ትግራይ ላይ ሰኔ 2013 ዓ.ም ነው አራተኛ ኮሎኔል አሻግሬ ሞላ ይባላሉ የትውልድ ስፍራቸው በለሳ ጎንደር አማራ ክልል ነው የተሰውበት ስፍራ ደግሞ ላ ተንቤን ትግራይ ላይ ሲሆን አመቱም ሰኔ ወር ላይ 2013 ዓ.ም ነው በአምስተኛ ላይ ያሉት ደግሞ ኮሎኔል አልታሰም መንግስቴ አለማየ ይባላሉ የትውልድ ስፍራቸው ምስራቅ ጎጃም በአማራ ክልል የሚገኘው ላይ ነው የተሰዉበት ስፍራ ጭላ ተንቢን ትግራይ ሰኔ 2013 ዓ ም ነው ከላይ የተጠቀሱት አብዛኞቹ ጀግኖች ራሳቸውን ያጠፉትም በተመሳሳይ ግንባር ተንቤን ጭላ ከተማ አካባቢ ከሰኔ 11 እስከ ሰኔ 19 በነበረው ድንገተኛ የከበባ ውጊያ ውስጥ ነው ነው በዚያን ሰዓት አብዛኛው የኢትዮጵያ ህዝብም ስለ ሰኔ 14ቱ ምርጫ እየተወተወተ ሳለ ጀግኖቹ ግን ለእናት አገራቸው እየተፋለሙ ነበር የውጭ አይሎችም ይህ ምርጫ ኢትዮጵያን ያተራመ ይመለሳል ሲሎ ተራ ሟርት አልነበረም አቅደው አስበውና አድፍጠውም በዝምታ ወጥመድ እያዘጋጁልን ስለነበር ነው እነዚህም ሰዎች የተሰውትም ሰኔ ወር ላይ ከ11 እስከ 19 ነው ያንን የወያኔ መልሶ ማጥቃት ለመዘገብ ትልቅ የሚባሉት ሚዲያ በሙሎ በሚስጥር ተንቤን በረሃ እንደነበሩ ይጠቁማል። ሁሉም በሚባል ደረጃ ደግሞ ምርጫውን ለመዘገብ ብለው አታለው ነው የገቡት ይላል የወመረጃ እሱ ብቻ አይደለም ሰኔ 14 ቀን የፈረንሳዊ ጀነራል ፑዲየር የተባለው ሰው የፈረንሳይ ቲቪ ላይ ቀርቦ በዚህ ሳምንት የኢትዮጵያ ሌሎች ክፉኛ እየተመቱ ነው ሲልም ተራ ፕሮፖጋንዳ መስሎን ነበር ልክ እንደ 1981ዶ የሽሬ ውጊያ እንዲሁም የምጽዋ መያዘም የተንቤኑም ከበባ እቅዱም ውጊያውም የተመራው ከዋሽንግተንና አውሮፓ እንደሆነን ያመሳከረው በመጀመሪያ በሰኔ 11 ላይ ድንገተኛ ውጊያ በ11ና 3 ተኛ ክፍለ ጦሮች ላይ ከፈቱ በዚያን በጠላት ከበባ ውስጥ ያሉትም ለመውጣት አምስት ክፍለ ጦሮች ወደ ተንቤን ገሰገሱ ነገሩ ግን በጠላትና በውጭ ሎች የታገዘ ተጨማሪ የሞት ወጥመድም ነበረ የመንግስት ደንነት ግን መረጃው አልነበረውም እና የዋና ደጉ የኢትዮጵያ መከላከያ ሰራዊትም በውጊያ ውስጥም ሆኖ እንኳን ለትግራይ ወጣቶች የስራ ዕድል ለመፍጠር ሹፍርና ይቀጥር ነበር በህቦ የተደራጁ ሾፌሮች ግን ይህንን ቀን አድፍጠው እየተጠባበቋት ነበር ሰኔ 1 አምስት አንድ አጭበርባሪ የህዋት ሾፌር ጨላ ከተማ አካባቢ ሲደረስ መኪና የተበላሸብኝ ብሎ መንገድ ዘግቶ ይቆማል ከዚያ በኋላ የሆነው አንድ የመከላከያ አባል እንዲህ ይገልጸዋል ክፍለ ጦራችን ከመጀመሪያው ግዳጅ በኋላ ሰሜን እዝ ሆና ነበር ይላል ከፊላችን በሱዳን ድንበር ሁመራ ሳለን ሌሎቹ ደግሞ አድዋ አካባቢ ግዳጅ ላይ ነበሩ ይላል ሰኔ 13 ላይ ወደ መቀሌ ጉዞ እያደረገን መንገድ ላይ ሀሳብ ተቀየረ ይላል ጉዞ በአቢ አዲ ድርገን ወደ ቆላ ተንቤን እንድንሄድ ግዳይ ተሰጠን ይላል ከሌሎች ክፍለ ጦሮች 24ኛ 31ኛ ና 25 ጋር ሆነን ጉዞ ቀጠለን ይላል ተቀጥረው ጥይት መድኃኒቶች እና ሌሎች እቃዎችን የጫኑ የህዋት ሾፌሮች ነበሩና አንዱ ሾፌር መኪና የተበላሸ ብሎ መንገድ ዘግቶ ይቆማል ይላል ጭላ ከተማ እንደደረሱም የሚያስታውሰው የሰራዊቱ አባል የእኛ ክፍለ ጦር የቆላ ተንቤን የመጨረሻ ከተማዋ በኋላ የእኛ ክፍለ ጦር ኋላ ተቀርታለች ይላል እኔ ከፊት ነበርኩና ወደ ፊት ከሄዱት ጋር ወደ ፊት ሄድኩኝ ይላል ጭላ ከተማ ስንገባ ጥይት እንደ በረዶ መዝነብ ጀመረ ሲል መኪናችንም ተመታች የበሰበሰ ዝናብ አይፈራም ነውና ተቃጠለችም ይላል እንደምንም ከከተማ ስወጣ ከፊት ያለው ጉዞ ቆሞ ፊት ለፊት ውጊያ ከበደ ሌላ ትእዛዝ መጣ ስበሩና በትግራይ ውጡ የሚልም ሆነ ይህ ትእዛዝ በኮሚኒኬሽን ምክንያት እኛ ጋር አልደረሰም ግንኙነት ታችን ተቋርጦ ነበር እና ይላል ሌሎች ክፍለ ጦሮች ትእዛዝ ተቀብለው ሰብረው ወጡ የኛ ክፍል እየተፋለሞ እየወደቁም አደሩ ሲል ያስታውሳል ኮማንዶ ተልኮላቸው ነበር ነገር ግን ጠላት ዙ 23 መሳሪያ በመጠቀም ኮማንዶዎቹም ተወጉና እንዳይገባ አደረጉት ይላል በ15 የተጀመረው ውጊያ ቀንና ሌሊት ነበረ በጣም እየከፋም መጣ ሲል ያስታውሰዋል በ18 ጠዋት ላይ በጣም ከባድ ነበር ሲልም ነው የሚያስታውሰው ጠላት በረታ በተንቤን ቆላ ላይ አራት ቀንና ለሊት በጀግንነት ሲፋለሙ ቆይተው ለብዙሃኑ ህዝብም ሲሉ ተሰው ይላል ተራ አልደረሰምና ይዥ የነበረው መኪና ቢቃጠልም ከብዙ ስቃይ በኋላ ወደ አማራ ክልል ሰቆጣ ገባን ሲልም ያስታውሳል ከአንድ ሳምንት ረፍት ብቻ በኋላ ለተጨማሪ ውጊያ ግዳጅ ሰሜን ወሎ ግንባር ከተትን ይላል ከሳምንት ፍልሚያ በኋላ ጠላት በለስቀናውና ክፍለ ጦራችንም ዳግም መስዋዕትነት ከፈለች ይላል አዛጃችንም ተሰዋ እኔም ቆስዬ ወደ ሆስፒታል ገባው በተንቤን በራ የወደቁት የጓዶቻችን አጠንት ይጮህ ነበር ሲል ነው ክፉን ቀን የሚያስታውሰው ለአፋኛችን ይቅርታ ሲደረግ ለታፋኙ ደግሞ የሞት ፍርድ ሰጣቸው ይላል አይወታደርም ሲልም ነው መስዋዕትነታቸውን ያስታውሰው ኢትዮጵያ ጸንታ የቆመችው ደግሞ በቀዳሚነት በወታደሮቿ መሆኑን ያሳየን ክብር በዱር በገደሉ ለሚንከራተተው ድንጋይ ተንተርሶ ሀገር የሚያሻግረው ለመከላከያ ሰራ! ታችን ይሁን ስንል በዚሁ ተሰናበትን አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያ ንግፎች ስራ የሰውርልን በደናቆዩን ጤና ይስጥልኝ